ባለት በድንገት ምንም በማናቀው ነገር ተነስተ ተወድቃለች ቦታ አትመርጥም በምትወድቅበት ሰዓት ምንም አታቀም ተቀርቶ ምናምን ነው እንትምትነቃ ያ እኛ በዛ እየተደናገጥን ብዙ ቆየን ባል እንትን ስላላልን ማለት ነው እየተቀራም ለመግለጽ እንትን ብለን እንጂ በሚቀራባት ሰዓት ትነግራለች እከሌ እከሌ ያለች ስም እየጠራች ትነግር ነበር ያኛ ባል ተጣራ ነገር ይያልን ያ አንድ እንትን ይያልን እስካሁን ድረስ ቆይተናል 3 ወር አልፏል እንዲህ መሰቃየት ከጀመረች ተወድቃለች አንዴ ፊቷ ቆስሎ ይመጣል አንዴ እዚ ጆይ ይላጣል ያው የወላጅ ነገር እኛ እያለቀስንም አላህ አቁን ያውጣ ይያልን እስከዛሬ ቁጭ ብለናል ልጅቷ ትምህርት ቤት ነው ሃይ ስኩል ትምህርት ቤት ሄዳለች እኔ ቤት ነኝ አጋጣሚ ተደወለልኝ ሄድኩኝ በሚሄድ ጊዜ ያው ሊዲያም የተባለችው እዛው ነበረች ልጄ ደግሞ ተይዛለች ደግሞ ጓደኞቹ አሉ አማኞች ናቸው እነሱ ደግሞ ሊያመጧት ሲሉ ከልክለ ቁርአን ጀመሩ ሁኔታውን ማለት ነው እነሱ ልጆቹ ናቸው የደወሉልኝ ነይ እንደዚህ ቁርአን እየተቀራባት ነው ልጅቷ ታማለች ነይ አሉ ጓደኞቹ ጎረቤት ናቸው ያው አብረን ነው የምንኖረው ጠሩኝ ሄድኩ ሲሄድ እንግዲህ ትንከባለላለች እንግዲህ የምትለው ነገር በጣም ከባድ ነው ሊዲያ ትላለች ያባቱ የሊቷና አበራንም ትጠራለች ሸናስልንም ትጠራለች በቃ ልጆች እየቀሩባት ነው ተጨናንቅ ያለው በሰዓቱ ልጅቷ አንድ ክላስ ውስጥ ነበረች ወዲያው መጥቶ ያው ለደህንነቷ ወሰዳት ወዲያው ፖሊስ መጥቶ ወሰዳት እኛ እዛነን እኛ በልጆቻችን እንትን እየታገልን ስለነበር እዛ ነበርኩኝ አሁን ሁኔታው ምንድነው ይሄ ነገር ስል ፖሊስ ከወጣ በኋላ እሷ ከሄደች በኋላ ሁሉም ወደቀ እንደገና ብዛት ሆኖ ከኔ ሌላ እንደገና አንድ ወድቃ ነበር መጀመሪያ የኔዋ ተከታይናት አሁን ሁሉም አንድ ላይ ወድቆ ደሞ ሳ ይሄ ነገር ምንድነው በምን አይነት መልኩ ነው መካሄድ ያለበት አልኩ እኔ በወላጅ ያው የደረሰበት መቼም ወላጅ ነኝ በማማረር ተናገርኩኝ